ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ከትግራይ ክልል ቀውስ በኋላ ለመጀመሪያ ጊዜ ከሀገሬው ጡ ጠቅላይ ሚኒስትሩ ዛሬ ኬንያ ገብተዋል። በኬንያ ባደረጉት ንግግር አሁን ላይ በሀገራችን ኢትዮጵያ የበርካቶች መናቆሪያ የሆነው በክልል የማሰብ ጉዳይን የሚጸየፍ የተባለለት ንግግር አድርገዋል። ሰው ሰራሽ ድንበር አይወስነንም እኛ አንድ ቤተሰቦችነን ሲሉም ተደምጠዋል። በዝርዝርም በጉዳዩ ላይ ተናግረዋል። ሙሉ መረጃውን እናቀርባለን። በአማራ ክልል አንድ እግሩ ላይ ምልክት ያለበት አሞራ መውደቁ ታውቋል። ለመሆኑ አሞራው እግሩ ላይ ያለው ምልክት ምንድነው? አሞራውስ በህይወት አለ ወይስ? ዝርዝር መረጃውን እናቀርባለን። በኢትዮጵያ ከ80000 በላይ ሰዎች የተፈናቀሉበትና ከ100 በላይ ሰዎች የሞቱበት ግጭት ስለመከሰቱ ሰምተናል። ግጭቱ የትኛው አካባቢ ተደረገ ነው የሚለውና ተያያዥ ጉዳዮችን የሚዳስስ ዘገባ ይዘናል። መርማሪ ፖሊስ ለሽብር ወንጀል ከ250 ሚሊዮን ብር በላይ ገንዘብ መሰብሰቡን በማስረጃ አረጋግጫለሁ ባላቸው አራት ተጠርጣሪዎች ፍርድ ቤት ያልተጠበቀ ውሳኔ መወሰኑና መርማሪ ፖሊስም ግራ መጋባቱን ያገኘነውን መረጃ ያሳያል። ዝርዝር መረጃውን እናቀርባለን። ዲያቆን ዳንኤል ክብረት ኢትዮጵያ እንዴት ነው መኖር ያለባት ከተባለ እንዳለፈው አንድ ወር ሲሉ ተናግረዋል። ለመሆኑ ኢትዮጵያ ባለፈው ወር የነበረችበት የጦርነት ጊዜ እንዴት ሊሞገስ ቻለ? የዲያቆኑን ዝርዝር ማብራሪያ ወደናንተ የምናደርስ ይሆናል። ውድታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። የህወሓት ጁንታ ለግብዣ በሚል ጠርቶ አግቷቸው ከነበሩት የሰሜንዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀነራል አዳምነ መንግስቴን ጨምሮ 1000 ያክሉ የሰሜንዝ የመስመራዊና ከፍተኛ መኮንኖች ተለቀቁ። የህወሓት ጁንታ ጥቅምት 24 ቀን 2013 ዓ.ም ለግብዣ በሚል ጠርቶ አግቷቸው ከነበሩት የሰሜንዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀነራል አዳምነ መንግስቴን ጨምሮ 1000 ያክል የሰሜንዝ መስመራዊና ከፍተኛ መኮንኖችን የሀገር መከላከያ ሰራዊትና የፌደራል ፖሊስ አባላት በሰሩት የጋራ አሰሳ አስለቅቋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል ማህመድ ተሰማ ለኢዚያ እንደገለጹት የህወሓት ጁንታ ጥቅምት 24 ቀን ምሽት ላይ የራት ግብዣ ብሎ ከጠራ በኋላ አፍኖ በመውሰድ አግቷቸው ቆይቷል። የጁንታው ኃይል መስመራዊና ከፍተኛ መኮንኖችን በሸሸበት ቦታ ሁሉ ይዟቸው ሲጓዝ ቆይቶ በቀድሞ የትጥቅ ትግል ወቅት የማዘዣ ቤት በነበረው አዴት በሚባል ቦታ አግቷቸው እንደነበርና የጁንታው ታጣቂ ኃይል መደበቁ በአሰሳና በጥናት ተደርሶበታል። በዚሁ መሰረት የሀገር መከላከያ ሰራዊትና የፌደራል ፖሊስ ባደረጉት የጋራ አሰሳና እርምጃ መስመራዊና ከፍተኛ መኮንኖቹ ምንም ጉዳት ሳይደርስባቸው ከጁንታው አስለቀቀዋል። ሰራዊቱ ያስለቀቃቸው 1000 ያክል የመስመራዊና ከፍተኛ መኮንኖች አሁን ላይ ሰራዊቱን መቀላቀላቸውን ሜጀር ጀነራል ማህመድ ተሰማ ገልጸዋል። ሰራዊቱ ከጁንታው ካስለቀቃቸው መካከል የሰሜን እዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀነራል አዳምነ መንግስቴ ይገኙበታል። የጁንታው አባላት የማደን ስራ ተጠናክሮ መቀጠሉን የገለጹት ሜጀር ጀነራል ማህመድ የመጨረሻ ምዕራፍ በሆነ ወንጀለኞችን የማደንና የመልሶ ግንባታ ምዕራፍ የተደበቁትን የጁንታው አስሶ የመያዙ ስራ በመከላከያ ሰራዊቱና በፌደራል ፖሊስ የጋራ ቅንጅት ተጠናክሮ ቀጥሏል ብለዋል። ወደፊትም የጁንታውን ቡድንና ወንጀለኞችን ለህግ የማቅረብና የማደን ስራ ውጤት በየጊዜው ለህዝብ እንደሚገለጽም ጨምረው ገልጸዋል። ከፎዳ ለተራራ ወጣናል ከዚህ መውረድ አይገባንም የነን ከፍተኛ የሀገር ፍቅር ለበጎን ተቀመበት ከዚህ ወደታች የምትወርዱን ፖለቲከኞች አክቲቪስቶች ወደታች እንድንወርድ የምትጎተጉቱን የፌስቡክ ሰዎች ባካችሁተውን ሰው ለሀገር የሚያለቅስበት ከፍታ ላይ ከደረስን ወደታች እንድንሄድ አትመልሱን ትልቅ ቦታ ላይ ነው አሁን የደረስነው ኢትዮጵያ መጠኗ ምንድነው ልኳ ምንድነው ቢባል ይሄ ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። የህግ ማስከበር ዘመቻው ውጤታማ የሆነው መከላከያ አመራሩና ህዝቡ አንድ ላይ ተቀናጅተው በመስራታቸው እንደሆነ የጠቀሱት ዲያቆን ዳንኤል ክብረት በሶስት አካላት ቅንጅት ያገኘነው ድል ነው። ከፊት መከላከያ ሰራዊት ተዋክቶ ከመሃል አመራሩ ሰርቶ ከኋላ ደግሞ ህዝብ ደጀኑ ነው የተገኘ ድል ነው። እነዚህ ሶስቱ ባይቀናጁ ኑሮ አደጋ ውስጥ እንገባ ነበር ሲሉም ነው የገለጹት። ኢትዮጵያ ውስጥ ሶስት አካላት በደንብ የተቀናጁበት ወቅት ነው ህዝብ መሪና መከላከያ። ስለዚህ ሁሌም ኢትዮጵያ እንደዚህ ነው መሆን ያለባትም በማለትም ኢትዮጵያ እንዴት ነው መኖር ያለባት ከተባለ እንዳለፈው አንድ ወር ሲሉም አክለዋል። ህዝብ መሪና መከላከያ ለአንድ አላማ ከሰራን ይቺ ሀገር መድረስ የማትችልበት ነገር የለም። በጣም አደራ የምለው ሶስቱንም ይዘን ነው መቀጠል ያለብን ብለዋል። ከፎዳ ለተራራ ወጥተናል ከዚህ መውረድ አይገባንም የነን ከፍተኛ የሀገር ፍቅር ለበጎ እንጠቀምበት ሲሉ ማክለዋል። ከዚህ ወደታች የምትወርዱን ፖለቲከኞች አክቲቪስቶች ወደታች እንድንወርድ የምትጎተጉቱን የፌስቡክ ሰዎች እዋካችሁ ተውን ሲሉ ዲያቆን ዳንኤል ክብረት ተናግረዋል። ከፍተው በጣም ደስ ስላለን አታውርዱንም በማለትም ሰው ለሀገሩ የሚያለቅስለት ከፍታ ላይ ከደረስን ወደታች እንድንሄድ አትመልሱን ትልቅ ቦታ ላይ ነው ያለ ነው አሁን የደረስነው ኢትዮጵያ መጠኗ ምንድነው ልኳ ምንድነው ቢባል ይሄው ነው ብለዋል። በትልቅ የእግር
ኳስ ሊግ የሚጫወተን ቡድን ውረድና ከጤና ቡድን ጋር ግጥም ቢባል የፈለገውን ብር እንስጥ ቢሉ ታይወርድም ይቅር ይላል እንጂ ያደርገው እንኳን ለመጫወት ተመልካች ለመሆን እንኳን ፍቃደኛ አይሆንም። እኛም እዛ ከፍታ ላይ ስለሆነን እንኳን ተጫዋች ለመሆን ወርደን ተመልካች ለመሆን መፍቀድ የለብንም ብለዋል። ኢትዮጵያ 24 ሰዓት የሚሰሩ ብዙ ልጆች አሏት። በሚዲያው ላይ የሚሰሩት ጋዜጠኞች ወጣቶች ናቸው። ኢትዮጵያም በጣም እድለኛ ናት። ወደ 70 የሚጠጉ ጋዜጠኞች ወደ ግንባር ዘምተዋል። በእነዚህ ወጣቶች ልብ ውስጥ ኢትዮጵያ ከተቀረጸች በቂያችን ነው ብያምናለሁ ነው ያሉት። አደራ ይምለው ከዚህ በምንም መልኩ መውረድ የለብንም። ይህንን ነው የዘመረን ለልማት ለኢኮኖሚ ለማህበራዊ እድገት ለሰላምና ለአንድነት መጠቀም ያለብን ብለዋል ሲል ኢትዮጵያ ፕሬስ ድርጅት ዘግቧል። በትግራይኛ ስሙ ህወሓት በሚል የሚጠራው የትግራይ ህዝብ ነጻ አውጪ ግንባር የተነሳበት ዓላማ ትግራይን መገንጠል መሆኑን አቶ አብርሃም አለህን ገለጹ። የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለህን ከፋና ጋር በነበራቸው ቆይታ ተነግ እንደ ቡድን ትግል ሲጀምር የትግራይን ህዝብ ነጻ አውጣለሁ ብሎ የተነሳ ነው ብለዋል። ህወሓት የሚለው የቡድኑ መጠሪያ ትግራይኛ በመሆኑ ለሌሎች የኢትዮጵያ ክፍል ግልጽ አለመሆኑን የጠቀሱት ኃላፊው ከስያሜው እንኳን ብንነሳ ዓላማው ትግራይን መገንጠል ነው ብለዋል። የኢትዮጵያ ህዝብ የኢትዮጵያ ብሔር ብሔረሰቦች እንዲሁም የፌዴራሊዝም ስርዓቱ ከተነክ ፍላጎት ብቻ ነው። ተነክ ከራሱ ጥቅም በላይ የሚያስብለት ህዝብ የለም ነው ያሉት አቶ አብርሃም። ማንኛውም አምባገነን ድርጅት ሽፋን አድርጎ የሚንቀሳቀሰው ህዝብን እንደሆነ የተናገሩት የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊው ለተነክ የ1983ቱ ስኬት የትግራይ ህዝብ ልጆችን ገብሯል፣ ድርጅቱ ግን ለትግራይ ህዝብ ያመጣለት ውጤት የለም ብለዋል። ተነክ በመታገያ ፕሮግራሙ የአማራን ህዝብ ጠላት አድርጎ መነሳቱን አስታውሰው ይህ ግን የትግራይን ህዝብ ከታሪካዊ ወንድሙ የአማራ ህዝብ ነጠለው እንጂ አልጠቀሙም በማለት ተናግረዋል። ህዝብ እርስ በርስ ጠላት አይሆንም፣ ተነግ ግን ከመሰረቱ የትግራይን ህዝብ ከታሪካዊ ዳራው የነጠለ ድርጅት ነው በማለትም አስረድተዋል። ኢትዮጵያም እንደ ሀገር የአምባገነኑ ተነግ ተጽዕኖ አድሮባታል ያሉት አቶ አብርሃም ለዚህም ኢኮኖሚያዊ፣ ባህላዊ እና የማህበረሰብ የእርስ በርስ ግንኙነት የሃይማኖት ልዩነት እንዲሰፋ ማድረጉንም አስታውሰዋል። ህገ መንግስቱን እንኳን ሌሎችን ለመግዛት ለራሱ ግን ላይመራበት ያረቀቀ ድርጅት ነው ሲሉም የትግራይ ህዝብ ነጻ አውጪ ግንባርን ወቅሰዋል። የተነግ መክሰም ለኢትዮጵያ ወሳኝ እርምጃ ነው ያሉት የጽህፈት ቤት ኃላፊው ይህ ማለት ግን የተነግ አስተሳሰቦች አብቅተዋል ማለት አለመሆኑንም ገልጸዋል። የተነግ መክሰም በቅድሚያ ነጻ የሚያወጣው የትግራይ ህዝብ ነው በማለትም አክለዋል። ለዚህም ሲያስረዱ በትግራይ ውስጥ ተነግ ያልደገፈ ሰው ባንዳ እንደሚባል አንስተው ከዚያም ባገነን አስተዳደር ህዝቡ ነጻ እንደሚወጣ ነው የጠቀሱትም። ተነግ የሌለበት ትግራይም ሆነ ኢትዮጵያ በተለይ ፍርስራሾች ማስወገድ ከተቻለ ታላቅ ኢትዮጵያን ለመመስረት ይረዳል በማለትም ተናግረዋል። በኢትዮጵያ ታሪክ ውስጥ እንደ ተነግ ያለ መንፈስ አልተነሳም፣ ወደፊትም አይነሳም የሚል እምነት አለኝ ብለዋል የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አብርሃም አለህኝም። በደቡብ ክልል ኮንሶ ዞን በተነሳ ግጭት 83131 ሰዎች ሲፈናቀሉ ከ100 በላይ ሰዎች ለሞት ተዳርገዋል ተባለ። የዞኑ መንግስት ኮሚኒኬሽን ለካፒታል ጋዜጣ ከተናገረው መረጃ በተጨማሪ ከ40 በላይ ሰዎች ሲጎዱ 6000 በላይ ቤቶች ተቃጥለዋል ተብሏል። በድንበር ይገባኛልና ዞን ለመሆን ይገባናል በሚል በተነሳው ግጭት እስካሁን ከ100 በላይ የሚሆኑ ሰዎች ተጠርጥረው መታሰራቸውም ተገልጿል። ከጉዳዩ ጋር ተያይዞ የተፈጠረውን የሰዎች መፈናቀልና ሞት በገለልተኛ ቡድን ለማጣራት የሰብአዊ መብት ኮሚሽን ወደ ቦታው እንደ ላክም ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። መርማሪ ፖሊስ ለሽብር ወንጀል ማስፈጸሚያ ከ250 ሚሊዮን ብር በላይ ገንዘብ መሰብሰቡን በማስረጃ አረጋግጫለሁ ባለው በተስፋውና የንጉሴ ጨምሮ አራት ተጠርጣሪዎች በ3000 ብር ዋስ እንዲወጡ በፍርድ ቤት ታዘዘ። ተጠርጣሪዎቹ በ3000 ብር ዋስ አስይዘው እንዲወጡ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ነው። በመዝገቡ ተካተው የነበሩ አጠቃላይ ተጠርጣሪዎች 6 የነበሩ ሲሆን መርማሪ ፖሊስ ማስረጃ ስላላገኘባቸው 3ኛና 6ኛ ተጠርጣሪዎችን በዋስ መልቀቁን ለችሎቱ አብራርቷል። ቀሪዎቹ ተጠርጣሪዎች ተስፋውና የንጉድ፣ ተስፋ ገብረ ማርያም፣ ቶማስ ገብረ ማርያም እና መስፍን ወርቁ ዛሬ በ3000 ብር ዋስ እንዲወጡ የተፈቀደላቸው መሆኑንም ተመልክቷል። መርማሪ ፖሊስ ከዚህ በፊት በተሰጠኝ ጊዜ አንደኛ ተጠርጣሪ ላይ ባደረግኩት ምርመራ ለሽብር ወንጀል ማስፈጸሚያ ከ250 ሚሊዮን ብር በላይ ገንዘብ መሰብሰቡን በማስረጃ አረጋግጫለሁ ብሏል። በተጨማሪም ግለሰቡ በሚጠቀምበት ፌስቡክ ገጽ አመፅና ብጥብጥ ለማስነሳት ቅስቀሳ ማድረጉን የሚገልጽ የቴክኒክ ማስረጃ ሰብስቤያለሁ ነው ያለው። ሁለተኛ ተጠርጣሪም በማህበራዊ ድረገጽ ላይ የትግራይ ህዝብ አልቋል፣ ስለዚህ ለጦርነት ተነሱ እያለ ሲቀሰቅስ እንደነበር በማስረጃ ማረጋገጡ
መግለጹን ፖሊስ ገልጿል። አራተኛ ተጠርጣሪም ቶማስ ገብረ ማርያም ከህወሓት የጸረ ሰላም ቡድንና ኮኔክሽን ያመራሩስ ጋር በመገናኘት ተልኮ በመቀበል ለወንጀሉ ማስፈጸሚያ የገንዘብ ድጋፍ ሲደረግለት እንደነበር ማስረጃ መሰብሰቡን የገለጸው መርማሪ ፖሊስ ሌሎችም በተመሳሳይ ተግባር በትብብር መሳተፋቸውን የሚያስረዳ ማስረጃ እንዳለው ማስረድቷል። ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ነው ያለው። አንደኛ ተጠርጣሪ ተስፋው ነኝ እኔ በፌስቡክ ለትግራይ ልማት ማህበር ድጋፍ እንዲደረግና ደም እንዲለግሱም ቀስቅሻለሁ። በመቶ ሺህ ብር ደረጃ በብድር ያለኝ እንጂ በሚሊዮን አይደለም ሲልም ለችሎቱ አስረድቷል። ሌሎችም ተጨማሪ ጊዜ ሊሰጠን አይገባም በማለትም በዋስ እንዲወጡ ጠይቀዋል። ጉዳዩን የተከታተለው ችሎቱ ሶስተኛና ስድስተኛ ተጠርጣሪዎች ላይ ማስረጃ አላገኘውም በሚል በዋስ ተለቀዋል። ፍርድ ቤቱም በቀሪ ተጠርጣሪዎች ላይ አስፈላጊ ማስረጃ አልቀረበም፣ በተሰጠ ተጨማሪ የምርመራ ጊዜ የሰው ማስረጃ በተገቢው አልተሰበሰበም ሲል እያንዳንዳቸው በሶስት ሺህ ብር ዋስ እንዲወጡ አዟል። የፌዴራል ፖሊስ ወንጀል ምርመራ አባላትም ዋስትናው ተገቢነት የሌለውና ይግባኝ እንደሚሉ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በኢትዮጵያና ኬንያ መካከል የተዘረጋውና ዛሬ ለምረቃ የበቃው መሰረተ ልማት በሰው ሰራሽ ድንበር የተለያዩትን የሁለቱን ሀገራት አንድ ህዝብ አንድ ቤተሰብ ያደርጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ ዛሬ የሞምባሳ ናይሮቢ አዲስ አበባ ኮሪደርን ግንባታ አካል የሆነውን የሐዋሳ ሞያሌ መንገድን የጋራ የፍተሻ ጣቢያ ፕሮጀክት መርቀው ከፍተዋል። በዚሁ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር በሀገራቱ መካከል ያለው ሰው ሰራሽ ድንበር በአዲሱ ግንባታ ከድንበርነት እሳቤ ውጪ አንድ ቤተሰብ የሆነን ህዝብ በማቀራረብ አንድ ያደርጋል ብለዋል። ይህ መንገድ መሰረተ ልማት ግንባታ በሁለቱ ሀገሮች የሚገኙ አንድ ቤተሰብ የሆኑ ህዝቦችን ወደ አንድነት የሚያመጣ ነው። በሁለቱ ህዝቦች መካከል ያሉትን ከፍተኛ እድሎችና አቅሞች በአንድ ላይ በማስተሳሰር ተጠቃሚነታቸውን የሚያሳድግ ነው ብለዋል። በቢዝነስ በኢኮኖሚና በቱሪዝም እንዲሁም በሌሎች በርካታ ማህበራዊ ጉዳዮች ፋይዳው የላቀ ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። ዛሬ ለምረቃ የበቃው መሰረተ ልማት ግንባታ ለሀገራቱና ህዝቦቻቸው ትስስር አንዱና ዋነኛው የማዕዘን ድንጋይ ነው ያሉት ዶክተር አብይ ከእነዚህ የሁለት ሀገር አንድ ቤተሰብ ህዝቦች ባሻገር የቀጠናውን ህዝቦች በማስተሳሰር ተጠቃሚ የሚሆኑባቸው ስራዎች በሌሎች በርካታ ዘርፎች ተጠናክሮ የሚቀጥሉ እንደሚሆንም ሙሉ እምነት እንዳላቸው አስረድተዋል። ወንድማማችነትን ለማጠናከር እዚህ በመገኘታችሁ በሀገሬ ህዝብ ስም እያመሰገንኩ ታላቅ አክብሮት እንዳለኝ ልገልጽላችሁ እወዳለሁ ያሉት ጠቅላይ ሚኒስትሩ የእኔ የዛሬ ንግግር የሀገሬ ህዝቦች እምነት ነው፣ በቀጣይ የምታዩትና የምታረጋግጡት ቢሆንም እኛ የሁለት ሀገሮች አንድ ህዝቦች ነን። በአርቲፊሻል ደረጃ የተከለሉ የአንድ ቤተሰብ ልጆች ነን። ይሄ ይቀየራል፣ በጋራ እንበለጽጋለን ብለዋል። በቀጠናው በሚስተዋለው የሰላምና የጸጥታ ጉዳይም ዙሪያ በቅንጅት ለመስራት ከኬንያው ፕሬዚዳንት ጋር መነጋገራቸውን ዶክተር አብይ ጠቁመዋል። የኬንያው ፕሬዚዳንት ኡሁሩ ኬንያታ በበኩላቸው መንገዱ የቀጠናውን ንግድና ኢንቨስትመንት በማነቃቃት ፋይዳው የጎላ እንደሚሆን ተናግረዋል። የሁለቱን ሀገራት ንግድና ኢንቨስትመንት ግንኙነት አጠናክሮ ለማስቀጠል የኬንያ መንግስት ያለውን ቁርጠኝነትም አረጋግጠዋል። አያይዘውም የሁለቱ ሀገራት አንድ ህዝቦች መሆናቸውን ገልጸው የኬንያ ሞያሌ ነዋሪዎችም ሆኑ የኢትዮጵያ ሞያሌ ነዋሪዎች ይህን ግንኙነት ይጠናከር ዘንድ የየራሳቸው ሚና መጫወት ይኖርባቸዋል ሲሉም ጥሪ አቅርበዋል። እውነተኛ ግንኙነት እንፈጥራለን፣ እውነተኛ ትስስር ይኖረናል፣ ሰፊ የሆነ የጋራ ንግድና ኢንቨስትመንት እንፈጥራለን፣ እውነተኛ ተጠቃሚነት ይጎለብታል፣ ከህዝቦቻችን ጋር ሆነን አስተማማኝ ቀጠናዊ ሰላም እንዲፈጠር እንሰራለን ሲሉም የኬንያው ፕሬዚዳንት ተናግረዋል ሲል ኢፕድ ዘግቧል። መለያ ቁጥር በእግሮቹ ላይ ያለ አሞራ በአዋበል ወረዳ ሞቶ ተገኘ ተባለ። በምስራቅ ጎጃም ዞን በአዋበል ወረዳ በየደንጎራ ቀበሌ ልዩ ስሙ ኮርች ወይም በቅሎ ሰበር በሚባል አካባቢ በሁለት እግሮቹ መለያ ቁጥሮች ያሉት አሞራ ሞቶ መገኘቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። አሞራው በግራ እግሩ ፖላንድ ዋዩ 1531 እና ጂዲኤ ኤንኤስኬ የሚል ጽሑፍ ያለበት ሲሆን በቀኝ እግሩ ደግሞ T7281 የሚል ጎላ ብሎ የተጻፈበት ቁጥር የያዘ መሆኑን የተገለጸው አሞራው የሁለቱም ክንፎች ጫፎች ጥቁርና ሌላው አካሉ ነጭ እግሮች ደግሞ ቀይ ናቸውም ተብሏል። የሞተበት ምክንያት ለጊዜው ባይታወቅም በአካባቢው የሚያልፍ ከፍተኛ የኤሌክትሪክ መስመር ገድሎት ሊሆን እንደሚችልም ተገምቷል። የአዋፋትን ዝርያ እንዲሁም ባህሪ የሚያጠኑ ሳይንቲስቶች ይህንን ዘዴ የሚጠቀሙ ሲሆን በርድ ሪንጊንግ ኦር በርድ ባንዲንግ በመባልም በስፋት ይታወቃል ነው የተባለው። በፕላስቲክ አሊያም በብረት ምልክት የሚደረግባቸው አዋፋት ምን ያክል እንደተጓዙ እንዲሁም ሌሎች መረጃዎችን ለማግኘት ይጠቅማል።